ሰላም ጤና ይስጥልኝ እንደምናላችሁ ይህ የ10ኛ ክፍል ሂስትሪ ዩኒት 4 ሶሳይቲ ኤንድ ፖለቲክስ ኢን ዘ ኤጅ ኦፍ ወርልድ ዋርስ ፍሮም 1914 አፕ ቱ 1945 የሚለው ዩኒታችን ነው። በዚህ ቪዲዮ የዩኒቱን ሁለተኛ ክፍል እናያለን ማለት ነው። እንግዲህ የዛሬው ቶፒካችን the October 1970s Russian Revolution cause course and results የሚል ቶፒክ ይኖርናል ማለት ነው። ታዲያ እናንተም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ እና ሼር ማድረጋችሁን እንዳትረሱ። አብራችሁ ቆዩ። መልካም ቆይታ። ሶ ጋይስ እንግዲህ በባለፈው ክላሳችን ወይም በፓርት 1 ስለ ወርልድ ዋር ፈርስት ኮዝ ኮርስ እና ኮንሲኩዌንስ ምን እንደሚመስል አይተን ነበር ማለት ነው። በዛሬው ዕለት ደግሞ የራሽያን ሪቮሉሽን ኦኬ ስፔሻሊ ዲ ኦክቶበር ሪቮሉሽን የሚባለውን ኮዙ ምን ነበረ፣ ኮርሱ ምን ይመስላል፣ ሪዛልቱ ወይም ኮንሲኩዌንሱ ምንድነው የሚለውን ነገር እናያለን። በድጋሚ አብራችሁ ቆዩ ማለት ነው። Various other sectors of the Russian society were discontented throughout the 19th century by the autocratic rule of the Caesars. እንግዲህ በርካታ ራሽያ ውስጥ የሚኖሩ ሶሳይቲዎች ወይም ማህበረሰቦች ብዙ ቅሬታ ነበረባቸው። ቅሬታቸውም እንግዲህ it is due to the autocratic rule of the Caesar. ኦኬ እዚህ ጋር there ስንል እዚህ ጋር ምን ማለታችን ነው? አጼ ማለት ነው ባጭሩ፣ ወይም የጥንት የራሽያን መሪ ስም ነው። በእኛ ለምሳሌ ኢምፔረር ወይም አጼ እንደምንለው በራሽያ ደግሞ ዜርስ ነው የሚለው there. okay so this gives rise to the different political groups who worked in secret. የእንግዲህ ምን ሊያመጣ ችሏል? የተለያዩ ፖለቲካል ግሩፖች እንዲፈጠሩ። እነዚህ ፖለቲካል ግሩፖችም ያደጉት ወይም የተፈጠሩት ሰክሬትሊ ነው። okay so this gives rise to different political groups who worked in secret. Some liberal groups demanded the replacement of the Caesarist absolutism with a democratic parliamentary government. እንግዲህ አንዳንድ ሊበራል ግሩፕ አሉ። ሊበራል ግሩፕ ስንል የነጻነት ቡድኖች ማለት ነው። እነዚህ ቡድኖች ምንድነው የሚፈልጉት ካል የሲዘሩን አብሶሉቲዝም ያው እንግዲህ ታውቁታላችሁ። አጼዎቹ ወይም ነገስታት በሚኖርበት ጊዜ እያንዳንዱ አክሽን በአገሪቱ ላይ የሚካሄደው ኤቭሪቲንግ በንጉሱ ትዕዛዝ በንጉሱ መልካም ፍቃደኝነት ብቻ ነው ሊሆን የሚችለው እንጂ በፒፕሉ አይደለም። ስለዚህ የሲዘርስ ወይም ዘ ሲዘሪስት አብሶሉቲዝም በምን እንዲተካ ይፈልጋሉ? በዲሞክራቲክ ፓርላመንታሪ ገቨርንመንት እንዲተካ ይፈልጋሉ ማለት ነው። እነማን? ዘ ሊበራል ግሩፕ ኦኬ ወይም ሰም ሊበራል ግሩፕ ዲማንድድ the replacement of Caesarist Tsarist absolutism with a democratic parliamentary government. The group called social revolutionaries thought that the peasant should rise and seize the lands of all landlords. እንግዲህ እዚህ ጋር ሶሻል ሪቮሉሽናሪስ የሚባሉ ግሩፖች አሉ። እነዚህ ግሩፖች ምንድነው ያስቡት የነበረ? ፔዛንቶች መነሳት እንዳለባቸው እንዲሁም ላንድ ወይም መሬቱን ከላንድ ሎርድ ለቀም ማድረግ አለባቸው ወይም መቀበል መቻል አለባቸው ማለት ነው። እዚህ ጋር ሳይዝ ስንል ለቀም ማድረግ ወይም መቀበል ማለት ነው። ሶ ላንድ ሎርድ የሚባሉት የመሬት ጌታ ማለት ነው ወይም የመሬት ባለሀብት ማለት ነው። ስለዚህ እነዚህ ፔዛንቶች ተነስተው መሬት መያዝ መቻል አለባቸው። ከማን? ከመሬት ባለሀብቱ ወይም ከመሬት ከበርቴው። ይሄ ማን እሳቤ ነው ካል የግሩፖች እሳቤ። ምን የሚባሉ ግሩፖች? ሶሻል ሪቮሉሽናሪስ የሚባሉ ግሩፖች እሳቤ ነው። such group encouraged the peasant to rebel. ስለዚህ እነዚህ ግሩፖች ወይም ሶሻል ሪቮሉሽናሪ የሚባሉ ግሩፖች ፔዛንቶች ወይም ጭሰኞች ወይም ገበሬዎች ሪበል ወይም ሐመጽ እንዲያነሱ ምን ያደርጋሉ? ያበረታታሉ፣ ይገፋፋሉ ማለት ነው። of all this the most radical groups was the Marxist. ሌሎች ደግሞ ግሩፖች ማርክሲስት የሚባሉ አሉ። ማርክሲስት ከነ የመጡት this group followed the teachings of Karl Marx from 1818 up to 1883 የኖረ ሰው ነው። እንግዲህ ካርል ማርክስ የሚባል ኢኮኖሚስት ነው። የሱ ሐሳብ ወይም አስተምሮ አለ። የሱን አስተምሮ የሚከተሉ ናቸው እነዚህ ማርክሲስት የሚባሉት ማለት ነው። ስለዚህ እነዚህ ማርክሲስቶች ፔዛንቶችን ያረጋቸዋል፣ ኢንከሬጅ ያረጋቸዋል ወይም ያበረታቷቸዋል፣ ይደግፏቸዋል ማለት ነው። ሪቤሊየን ወይም ሪቮልት እንዲያነሱ ማለት ነው ወይም ሐመጽ እንዲያነሱ። This revolutionary formed the Russian Social Democratic Labor Party
in 1898 ስለዚህ ማርክሲስት የሚባሉት ግሩፖች ምን መሰረቱ? ራሽያን ሶሻል ዲሞክራቲክ ላቦር ፓርቲ ወይም RSDLP የሚባል ፓርቲ መሰረቱ ማለት ነው። ራሽያን ሶሻል ዲሞክራቲክ ላቦር ፓርቲ This party was later divided into Bolshevik and the Menshevik and Bolshevik ተብለው በሁለት ተከፈሉ። እዚህ ጋር ልብ አድርጉ። ማን ነው በሁለት የተከፈለ? የሶሻል ዲሞክራቲክ ላበር ፓርቲው በሁለት ተከፈለ። ማን ተብሎ? ቦልሸቪክ and Mensheviks ተብለው ማለት ነው። The Bolshevik means the majority group ማለት ነው። were led by Lenin who real name was Vladimir Ilyich ኡሊኖቭ የሚባል ነው። እንግዲህ ትክክለኛ ስሙ ሌኒን የሚባለው ጀስት እንደ ቅጽል ስም አይነት ነው። የማን መሪ ነው? የፖልሸቪክ ወይም የማጆሪቲ ግሩፑ መሪ ሌኒን ይባላል። ሌኒን ትክክለኛ ስሙ ግን ማን ነው? ቪላድሚር ኢሊች ኢሊኖቭ ወይም ዩሊኖቭ ብለን አንብበው። ቪላድሚር ኢሊች ዩሊኖቭ ተብሎ ይጠራል ትክክለኛ ስሙ። ግን የግሩፑ መሪ ተደርጎ ሲሰየም ስሙ ማን ነው? ሌኒን ነው። ሌኒን ኤኒዌይስ ፓርቲው በሁለት ግሩፕ ተከፍሏል በሚል እንይዛለን። ቦልሸቪክ ኤንድ ሜንሸቪክ። ቦልሸቪኩ ማጆሪቲ ግሩፑ ነው፣ በሌኒን ይመራል ማለት ነው። የሌኒን ትክክለኛ ስሙ ማን ነው ብትባሉ ቪላድሚር ኢሊች ዩሊኖቭ ወይም ኡሉኖቭ ብላችሁ ትይዛላችሁ ማለት ነው። Russia was one of the poorest country in Europe in the early 1900 እንግዲህ ራሽያ የምትባለው ሀገር በ1900 አካባቢ በጣም ድሃ የምትባል የአውሮፓ ሀገር ነበረች። Much of the Western Europe saw Russia as a backward and undeveloped society እንግዲህ አብዛኞቹ የአውሮፓ ሀገሮች ራሽያ እንዴት ነው የሚቆጥሯት? ባክዋርድ የሆነች ወይም ኋላ ቀር የሆነች እንዲሁም ያልሰለጠነ ማህበረሰብ ያለባት ሀገር አድርገው ኮንሲደር ያደርጓታል። The Russian Empire maintained serfdom, a kind of feudalism in which landless peasants were forced to serve the land-owning nobility. serfdom ማለት እዚህ ጋር እንግዲህ ገባር ብለን እንውሰደው። ገባር ማለት የፊውዳል ስርዓት ነው ወይም it's a kind of feudalism ነው። መሬት ያላቸው ሰዎች ወይም ከበርቴዎች ግዴታ እነዚህ serfdom የሚባሉ ሰዎች የነሱን መሬት ማረስ መቻል አለባቸው ማለት ነው። ኦኬ ላንድለስ የሚባሉ ፔዛንቶች ላንድ ኦውኒንግ ኖቢሊቲዎችን ምን ማድረግ አለባቸው? ማገዝ፣ መርዳት፣ መሬታቸውን ማረስ መቻል አለባቸው። ስለዚህ ያረሱበትን የሆነ ዋጋ ይከፈላቸዋል እንጂ የራሳቸው መሬት የላቸውም ማለት ነው። ስለዚህ እነዚህ ሰዎች ምን ይባላሉ? serfdom ይባላሉ። serfdom ግን መቼ አቦሊሽ ተደረገ ካል serfdom was abolished in Russia in 1861 ያ ማለት ይሄ ገባር የሚባለው ወይም ጭሰኛም በለው ምንም መሬት ሳይኖረው የሀብታም መሬት ብቻ እያረሰ የሚኖረው ሰው ወይም serfdom የሚባለው መቼ ተወገደ ወይም አቦሊሽ ተደረገ? በ1861 A population increase at the end of the 19th century combined with a difficult growing season due to the Russian's northern climate and successions of closely conflict እንግዲህ አንደኛ እዚህ ላይ population increase ወይም ከፍተኛውን የህዝብ ብዛት ኢንክሪዝ እያደረገ ነው። መቼ? at the end of 19th century ያ ማለት በ1800 ይዞ እስከ 1890ዎቹ አካባቢ ድረስ ማለት ነው 19th century ማለት። ስለዚህ በዚህ ጊዜ ራሻ ውስጥ ከፍተኛ የሆነ የህዝብ ብዛት ተከሰተ ማለት ነው። ከዛ በተጨማሪ ምን ገጠማቸው ይላል growing season due to ወይም difficult growing season due to the Russian northern climate በስተሰሜን በኩል ያለው የራሽያ ክላይሜት እጅግ በጣም አደገኛ የሆነና ለፕሮዳክሽን ምቹ ያልሆነ ክላይሜት። ከዛ በተጨማሪ ደግሞ ኮንፍሊክት ወይም ግጭት beginning with the Crimean War from 1854 up to 1856 resulted in a recurrent food shortage across the vast empire. ኦኬ ስለዚህ አንደኛ በስተሰሜን በኩል ያለው ክላይሜት ጥሩ አልነበረም። ሁለተኛ ኮንፍሊክት ነበረ። ኮንፍሊክቱ ክሪሚያን ዋር ይባላል። ለሁለት ዓመታት ያክል የቆየ ጦርነት ነው። በዚህ ምክንያት ደግሞ ተደጋጋሚ የሆነ የምግብ እጥረት
ኦኬ በአብዛኛው ኢምፓየር ላይ ወይም ቫስት ኢምፓየር አብዛኛው የራሽያ ግዛት ላይ ተደጋጋሚ ወይም ሪከረንት የሆነ ፉድ ሾርቴጅ ገጠመ ማለት ነው ራሽያ ላይ። አሁን ይሄን ሁላ የምናወራው ለምንድን ነው? ሪቮሉሽኑ እንዴት እንደተነሳ፣ ኮዙ ምንድን ነው፣ ኮርሱ እንዴት ነው፣ ሪዛልቱ ምንድን ነው እያልን እያወራን ስለሆነ ነው። ፎር ኢንስታንስ ዲፊት ባይ ጃፓን ዱሪንግ ዘ Japan's war from 1904 up to 05 became the immediate cause of the Russian Revolution of 1905. ተመልከቱ ኢሚዲየት ኮዙ ምንድን ነው? ለራሽያ ሪቮሉሽን ወይም ለራሽያ አብዮት ኢሚዲየት ኮዙ ምንድን ነው ከተባለ ራሽዮ ጃፓን ዋር ነው። ኦኬ በራሽያ ጃፓን ዋር ጊዜ ጃፓን ራሽያን አሸንፋት ነበር። በዚህ ምክንያት ራሽያ ላይ ሪቮሉሽን ወይም አብዮት ተነሳ። መቼ? በ1905 ማለት ነው። እዚህ ጋር የተለያዩ ሪዝኖች አሉ። የፖፑሌሽን ኢንክሪዝ፣ የክላይሜት ቼንጅ፣ ኮንፍሊክት፣ ፉድ ሾርቴጅ ምናምን ነገሮች። ግን ኢሚዲየት ኮዝ የሚለው በራሽዮ ጃፓን ዋር ጊዜ ራሽያ መሸነፏ ኢሚዲየት ኮዝ ፎር ዘ ራሽያን ሪቮሉሽን ኢን 1905 ሆነ ማለት ነው። ዘ ዲፊት ስፓርክድ ኤ ሰርጅ ኦፍ ዶሜስቲክ አፒቫል። ስለዚህ ዘ ዲፊት ስፓርክድ ኤ ሰርጅ ኦፍ ዶሜስቲክ አፒቫል ስንል አፒቫል ማለት ረብሻ ወይም ብጥብጥ ማለት ነው። ሰው ጃፓን ራሽያን ማሸነፏ በራሽያ ውስጥ ዶሜስቲክ የሆነ አፒቪል ወይም ረብሻ ወይም ብጥብጥ እንዲገባ እንዲነሳ አደረገ ማለት ነው፣ ወይም ገፋፋ ማለት ነው ባጭሩ። The Bloody Sunday massacre of the peace demonstrator in St. Petersburg marked the beginning of the violent phase of the Russian Revolution of 1905. ይህ ብሌዲ ሰንዳይ የሚባል አለ። ብሌዲ ሰንዳይ ማሳከር ማሳከር ማለት የጅምላ ፍጅት ወይም ግድያ ማለት ነው። ሶ መቼ ነበረ? ሰንዳይ በሚባል ቀን። ብሌዲ ማለት በጣም ደም አፋሳሽ የሆነ ማለት ነው፣ ወይም ከፍተኛ ህዝብ ያለቀበት ቀን እንደማለት ነው። the bloody sunday massacre የሚባለው ይህ ማሳከር እንዴት ነው የተከሰተው ካል there was a peace demonstrator ማለት ሰልፈኛ ነው፣ ሰላማዊ ሰልፍ። ሶ peace demonstrator ማለት ሰላማዊ ሰልፍ የሚያደርጉ ሰዎች ነበሩ። እነዚህ ሰዎች ላይ ብለዲ ሰንዳይ ማሳከር የሚባል ወይም ባጭሩ ማሳከር ወይም የጅምላ ፍጅት ተደርጎባቸው ነበረ። የት ካል ሴንት ፔተርበርግ ተብሎ የሚጠራ ቦታ ላይ ማለት ነው። ሶ የነዚህ ጅምላ ፍጅት ለምን መነሻ ሆነ ካል the violent phases of Russian Revolution in 1905 በ1905 ለተነሳው የራሽያ አብዮት ኃይለኛ የሚባል ወይም ቁጣ የቀላቀለ አብዮት እንዲነሳ አደረገ ማለት ነው። አይታችኋል። መጀመሪያ ላይ ሰው ፒስ ዴሞንስትሬተር በሴንት ፔተርበርግ ሊያደርግ ወጣ፣ ሰልፈኛ ማለት ነው፣ ሰላማዊ ሰልፍ ነው። ነገር ግን ይህ ሰላማዊ ሰልፍ በሰላም አልተጠናቀቀም። ከፍተኛ የሆነ በጅምላ ብዛት ሰው የተገደለበት ጊዜ ነበረ። ሰው ብዙ ሰዎች ሲገደሉ ራሽያ ላይ አብዮቱ በከፍተኛ ሁኔታ ቁጣ የቀላቀለ። እዚህ ጋር ቫዮለንት ስንል ምን ማለታችን ነው? ቁጣ ማለት ነው። ቁጣ ማለት ነው፣ ወይም ምን እንበለው ንዴት ማለት ነው፣ ወይም ኃይለኛ እንደማለት ነው፣ ወይም ዋነኛው ፌዝ እንበለው። ሶ የራሽያን የ1905 ራሽያ ላይ ያለው ሪቮሉሽን በከፍተኛ ሁኔታ እንዲቀጣጠል ያደረገው the bloody sunday massacre ነው። the Tsar's army killed or injured hundreds of defenseless protesters። አይታችኋል። ዚሳርስ ማለት እንግዲህ ያጼው ነው ወይም የንጉሱ አርሚ ማለት ነው። ብዙዎችን ገደለ፣ እንዲሁም በመቶ የሚቆጠሩትን አቆሰለ። እነዚህ ሰዎች እንግዲህ ዲፌንስለስ ፕሮቴስተር ናቸው። ያ ማለት የሚከላከሉበት የሌላቸው መሳሪያ የሌላቸው ፕሮቴስተር ማለት ተቃዋሚ ማለት ነው። ፕሮቴስት መቃወም ማለት ነው። as a result Nicholas II was forced to issue the October Manifesto, which purportedly turned Russia from the absolute monarchy to constitutional monarchy. ሶ በዚህ ጊዜ እንግዲህ ኪንጉ ማን ነበረ? ኒኮላስ ሰከንድ ነበረ። ኒኮላስ ሰከንድ እንግዲህ የኦክቶበር ማንፌስቶ የሚለውን ነገር አቀረበ። ይሄ ማንፌስቶ ማለት መሰላችሁ ጀስት የተጻፈ ነገር ነው።
ህዝቡን ልክ እንደማታለያ ማለት የህዝቡ ፍላጎት አለ ወይም ፕሮቴስተሩ ወይም ሰልፍ የሚያካሂደው አካል አለ የሱን ፍላጎት አሟላለሁ የሚል የተጻፈ ነገር ማቅረብ ማለት ነው። which purportedly turned Russia from an absolute monarchy to constitutional monarchy ያ ማለት purportedly ሲል እንግዲህ በማታለል ወይም በማስመሰል ማለት ነው። በማስመሰል ከዛ ከአብሶሊት ሞናርኪ ወደ ኮንስቲቱሽናል ሞናርኪ ኮንስቲቱሽናል ሞናርኪ እና አብሶሊት ሞናርኪ ስንል ወደኛ ሀገር እናምጣውና ቀለል ባለ ቋንቋ እንድትረዱት ጀስት ለምሳሌ በኢምፔረር ኃይለ ሥላሴ ዘመነ መንግስት መጀመሪያ ላይ ኮንስቲቱሽን የሚባል ነገር አልነበረም። አብሶሊት ሞናርኪ ነበረ። ከዛ በ1931 ወይም በ1931 የመጀመሪያው የኢትዮጵያ ኮንስቲቱሽን ጸደቀ። ስለዚህ ከአብሶሊት ሞናርኪ ወደ ኮንስቲቱሽናል አትሊስት የተጻፈ ህግ አለ ማለት ነው። ይተገበርም ባይተገበርም። ስለዚህ ኦክቶበር ሞናርኪ የሚባል ማኒፌስቶ የሚባለው ነገር እዚህ ጋር ሊቀርብ ቻለ ማለት ነው። እንግዲህ ሌኒን ማለት ይህ ሰው ነው። ቪላድሚር ኢሊች ሌኒን ወይም በሌኒን ፈንታ ምን ብለን ነበር ያነበብነው ትክክለኛ ስሙ ብሎ ቅድም ካስታወሳችሁ ኡሊያኖቭ የሚል ነገር ነበረ። ቪላድሚር ኢሊች ኡሊያኖቭ የሚል ነገር ነበረ፣ ግን ሌኒን ብሎታል። ኤኒዌይስ ቅጽል ስሙ መስሎ የነበረ ሌኒን ግን እዚህ ላይ ትክክለኛ ስሙ እንደሆነ አድርጎ አስቀምጦታል። ኦኬ ኤኒዌይስ ሌኒን የሚባለው በዚህ በሪቮሉሽኑ ጊዜ የአብዛኞቹን ወይም የማጆሪቲው ራሽያን ወይም ባጭሩ ቦልሸቪክ የሚባለውን ማጆር ግሩፕ ሊድ የሚያደርግ ወይም የሚመራ ነበረ። እንግዲህ ይህን ካርታ ተመልከቱት። ይህ ካርታ ሀጉር የሚያክል ሀገር ነው። እንግዲህ ራሽያ ማለት ተመልከቱት። ከዚህ ጫፍ ይዞ እስከዚህ ጫፍ እንደውም ጫፉ አላለቀም ድረስ ያለው ራሽያ ነው። አሁን ድረስ በዓለማችን የመጀመሪያው ሰፊው ሀገር ራሽያ ነው። ወደ 17 ሚሊዮን ስኩዌር ኪሎ ሜትር አካባቢ። ኢትዮጵያ እንግዲህ ሰፊ የምትባል ሀገር ነች፣ ግን 1.2 ሚሊዮን ስኩዌር ኪሎ ሜትር አካባቢ ነች ኢትዮጵያ። ራሽያ ላይ ስንመጣ ደግሞ 17። ስለዚህ ራሽያ ማለት የኢትዮጵያን 18 እጥፍ ያክል ይሰፋል እንደማለት ነው። እዚህ ካርታ ላይ እንደምትረዱት እንግዲህ እነዚህ ቢጫዎቹ ወይም ብርቱካናማ እንበላቸው እነ ፊንላንድ፣ ላትቪያ፣ ኤስቶኒያ፣ ሊቱዌኒያ ምናምን የሚባሉ ግዛቶች በመጀመሪያው የዓለም ጦርነት ጊዜ ራሽያ ያጣቻቸው ግዛቶች ናቸው። እነዚህ ግዛቶች ማለት ነው። ይሄ ግን እንደ ቢጫ አይነቱ ሙሉ ራሽያ ነው። እዚህ ጋር ቀይ ከለሩ የሚያመለክተው ዘ ቦልሸቪክ ቴሪቶሪ ነው። ቦልሸቪክ ማለት ዲ ማጆሪቲ ግሩፕ በሌኒን የሚመራው ግሩፕ ማለት ነው። እንደምታዩት እዚህ መሀል ላይ ማን አለ? ሞስኮ አለ። ሞስኮ ማለት ነው አዲስ ዲ ካፒታል ኦፍ ራሽያ ነው። ቴን እዚቻ ቢጫዋ የምታመለክተው ቴሪቶሪ ሎስት ነው። ቴሪቶሪ ሎስት ማለት በመጀመሪያ ጦርነት የታጡ ግዛቶች ናቸው። ኮከቡ ደግሞ የሚያመለክተው ቦልሸቪክ አፕራይዚንግ። እዚህ ቢጫው ማን ነው? ኮከቡ ላይ ቦልሸቪኮች የተነሱበት ነው። ኦኬ የተነሱበት ነው። ሌላ ደግሞ ኮከብ አለች፣ አነስ ያለች ኮከብ ሜጀር ሲቪል ዋርስ ባትል ኤሪያ። ሜጀር ሲቪል ዋር ወይም የእርስ በርስ ጦርነት ያለባቸው ቦታዎች ናቸው እነዚህ አንዳንድ ኮከቦች። የተለያዩ ሁለት አይነት ኮከብ ነው ያለ ባይዘው ስሉን በደንብ ታያችሁት እያለ እያንዳንዱን ቀስቱ ለምሳሌ አረንጓዴው ቀስት ምንድነው? ዋይት ራሽያን እንዳለ ሄድ አታክ፣ ቀዩ ደግሞ ቦልሸቪክ ካውንተር አታክ ምናምን እያለ ካርታውን ያስረዳል ማለት ነው። ስለዚህ ይህ ካርታ ምንድነው? ሌኒኒስት ራሽያን ዱሪንግ 1970 ሪቮሉሽን በ1917 ሪቮሉሽን ሌኒን ሲመራው የነበረው ኦኬ ግሩፕ እንቅስቃሴ የሚያሳይ ወይም ሪቮሉሽን እና ሲቪል ዋሩን የሚያሳይ ካርታ ነው ማለት ነው። ካርታ እዚህ ጋር ያለውን ዲያግራም ስናይ እንግዲህ ፋክተር ዛ ሊድስ ቱ ዘ ኮሚኒስት ሪቮሉሽን ኢን 1917 በ1917 ሪቮሉሽን ሊካሄድባቸው የቻሉበት ወይም ፋክተሮች ምን ነበሩ ስንል አንደኛው ዘ ዊክነስ ኦፍ ሲዛር ኒኮላስ ሰከንድ ወይም ባጭሩ ኒኮላስ ሰከንድ ወይም ኪንግ ኒኮላስ ሰከንድ ድክመት ወይም ያስተዳደር ብቃት ማነስ። ሁለተኛ ዘ ዲስኮንተንትስ ኦፍ ዘ ፔዛንት ወይም የገበሬዎች ቅሬታ። ሌላው ዘ ዲስኮንተንትስ ኦፍ ዘ ወርከር የሰራተኞች ቅሬታ። እንዲሁም ራስፑቲን ኤንድ
ስካንዳል እዚህ ላይ ራስፑቲን ሲል እንግዲህ የሰው ስም ነው ያገኘሁት መረጃ። ስካንዳል ደግሞ ሀሜት ነው ወይም ሞራሊ ሮንግ የሆነ ነገር ማለት ነው። እሱም አንድ እንደ ኮዝ ተደርጎ ተቀምጧል። ሌላው ራሽያ ፌለር ኢን ዘ ፈርስት ወርልድ ዋር በመጀመሪያ የዓለም ጦርነት ራሽያ አልተሳካላትም። ስለዚህ ፌል ማድረጓ ሌላኛ ምክንያት ነው። ኔክስት ዘ ፌለር ኦፍ ዘ ዱማ። ዱማ ማለት ፓርላመንት ማለት ነው ወይም ፓርላማ ማለት ነው። አጌን ዘ ኦፖዚሽን ኦፍ ዘ ኮሚኒስት የኮሚኒስቶች ኦፖዚሽን ወይም ተቃርኖ ወይም አለመግባባት። ከዛ በኋላ ዘ ፌብሩዋሪ ሪቮሉሽን 1970ስ እነዚህ እንግዲህ ፋክተር ዛት ሊድስ ቱ ዘ ኮሚኒስት ሪቮሉሽን ኢን 1917 ናቸው ማለት ነው። እዚህ ጋር የተጠቀሱት ነገሮች በሙሉ ኦልሞስት ወደ ስንት የሚደርሱ ወደ 8 የሚደርሱ ፋክተሮች ተዘርዝረዋል። ኦኬ ዛር ኒኮላስ ዘ ሰከንድ እዚህ ጋር ሲ አርጓት እስኪ ቲ ነው የሚለው ሲ ነው ሲ ዜድ ነው የሚለው እንግዲህ እዚህ ጋር ቲሳር ብለን ልናነበው እንችላለን። ግን እኔ በእርግጥ እንትን ላይ ነው ያየሁት ዲክሽነሪ ላይ ምን እንደሆነ ሰርች ሳደርገው ያገኘሁት ነገር ዛርስ ብሎ ነው የሚያነበው ወይም ዛር ብሎ ያነበዋል። ሲ ዜድ ኤ አር ኤስ ማለት ነው። ምንድነው የሚለው ራሽያን አንሸንት ኪንግ ወይም የኪንጉ ስም ነው የሚለው ወይም አጼ የራሽያ አጼ ነው የሚለው። ስለዚህ አጼ ኒኮላስ ዘ ሰከንድ እንደማለት ነው። and his subjects entered World War the First with enthusiasm and patriotism with the defense of Russia fellow Orthodox slaves and Serbs as the main battle cry። አሁን እዚህ ጋር ሰብጀክትስ የሚል ነገር አለ። ሰብጀክት ማለት ፒፕል ናቸው ወይም ሰዎች ናቸው። በመንግስት ወይም በንጉስ ውስጥ ስር የሚተዳደሩ ህዝቦች እንደማለት ነው ሰብጀክትስ የምንለው። ስለዚህ ኒኮላስ ዘ ሰከንድ እና ህዝቦቹ ወደ መጀመሪያ ዓለም ጦርነት በምን በጉጉት በከፍተኛ ስሜት እንዲሁም ፓትሪዮቲዝም ስንል በከፍተኛ የሀገር ፍቅር ስሜት ማለት ነው። with the defense of Russian fellow Orthodox slave ምንን ለመጠበቅ ወይም ምንን ለመከላከል ነው ካላችሁ ስሌቭስ የሚባሉ ኦርቶዶክሶች አሉ። ስሌቭ ስንል ባሪያ ማለት አይደለም። እዚህ ላይ ስሌቭ ከሆነ ኢ ነው ያለችው እዚህ ላይ ስሌቭ የቦታ ስም ነው። እሺ ስለዚህ ፊሎ ማለት ደግሞ ጓደኛ ወይም ግሩፕ ማለት ነው። ሶ ስሌቭ የሚባሉ ኦርቶዶክስ ግሩፖች አሉ። እነሱን ዲፌንድ ለማድረግ ወይም ለመከላከል ኖት ኦንሊ ስሌቭ ሰርብስ የሚባሉም አሉ። ኦኬ እነዚህ እንግዲህ የቦታ ስሞች ወይም ጎሳ ብለን እንውሰዳቸው። እነሱን ዲፌንድ ለማድረግ አዘሜን ባትል ክራይ ማለት ቅራርቶ ማለት ነው። ስለዚህ እዚህ አረፍተ ነገር ላይ የምትረዱት ነገር ዛርስ ማለት አጼ ወይም የንጉስ ማዕረግ እንደሆነ፣ ፊሎ ኦርቶዶክስ ስሌቭ ስል ደግሞ ስሌቭ እዚህ ጋር ባሪያ አይደለም የቦታ ስም ነው ወይም ጎሳ ነገር ነው። ሶ ፊሎ ማለት ፊሎ ብዙ ጊዜ ለምሳሌ የፕሮቴስታንት እምነት ተከታዮች ፊሎ ሲሉ ትሰማላችሁ። የፊሎሺፕ ወይም ፌሎሺፕ የሚባል ቃል። ፌሎ ማለት እንግዲህ ቡድን ወይም ግሩፕ ተመሳሳይ የሆነ ተመሳሳይ አይነት ድርጊት የሚያደርግ ማለት ነው። ለምሳሌ ሰንበዲ ኦርቶዶክስ ከሆነ ያኛውም ኦርቶዶክስ ያኛውም ኦርቶዶክስ ከሆነ ስለዚህ ኦርቶዶክስ ግሩፕ ተፈጠረ፣ እነዛ ባንድ ላይ ፊሎ ይባላሉ። ወይም ሰንበዲ ፕሮቴስታንት ምናምን ከሆነ እና ሌላኛውም እንደዛው ከሆነ ተመሳሳይ ከሆኑ they are called ፊሎ ይባላሉ ማለት ነው። እና ስሌቭስ ኤንድ ሰርቪስ የሚባለው የቦታ ስም እንደሆነ እዚህ ጋር ደግሞ ባትል ክራይ ማለት ቅራርቶ ማለት ነው። ምናልባት በጦርነት ጊዜ ኢትዮጵያ ውስጥ እየተቅራራ እየተፎከረ ምናምን በወኔ ነው ወደ ጦርነት ወይም ወደ ሆነ ነገር የሚገባው ማለት ነው። ስለዚህ ባትል ክራይ ስንል ባጭሩ እነዚህ ራሻዎች ወደ መጀመሪያ ዓለም ጦርነት ሲገቡ ኦርቶዶክስን ዲፌንድ ለማድረግ ወይም ለመጠበቅ እያቅራሩ እየፎከሩ እንደገቡ በከፍተኛ ወኔ ስሜትና ጉጉት እንዲሁም የሀገር ፍቅር እንደገቡ ያመለክታል። In August 1914 the Russian army invaded Germany's province of the East Prussia and occupied the significant portion of the Austrian controlled Galicia in support of the Serb። አሁን እንግዲህ በ1914 የመጀመሪያ ዓለም ጦርነት ሲነሳ ራሽያ አርሚ ማንን ወረረ? ጀርመን። የጀርመን ፕሮቪንስ ወይም ግዛት የሆነችውን ምስራቃዊ ፐርሺያን እና በጣም ሲግኒፊካንት የሚባለው ወይም ጠቃሚ የሚባለውን የአውስትሪያን ክፍል ኮንትሮል ማድረግ ጀመረች ወይም ቻለች። የአውስትሪያ ክፍል ማን ይባላል? ጋሊሺያ ይባላል። ጋሊሺያ ማንም በመደገፍ ነው ራሽያ ጦርነት ውስጥ የገባችው? ሰርብስ የሚባሉ ሰርብ ማለት እነዚህ ኦርቶዶክሶች ናቸው። ቅድም ያልኩባችሁ ማለት ነው።
ኦርቶዶክስ ስሌቭስ ኤንድ ሰርብስ የሚባሉትን ዲፌንድ ለማድረግ ነው የገቡት። German controls of the Baltic Sea and the German Ottoman controls of the Black Sea served Russia for most of its foreign supply and potential market. በአጭሩ ጀርመን ማንን ተቆጣጥራ ነበረ? the Baltic Sea የሚባል ወይም የባልቲክ ባህር እንዲሁም the German Ottoman controls of Black Sea ባልቲክ ሲን እና ብላክ ሲን ኮንትሮል አድርጎ ነበረ። አሁን ብላክ ሲ ለማን ነው የሚያገለግለው? ለራሽያ በምን በኩል ነው የሚያገለግለው ካል ፎሪን ሰፕላይ ኤንድ ፖቴንሻል ማርኬት ባጭሩ የገበያ ኢምፖርት ኤክስፖርት የሚደረግበት ቦታ ነበር የቦታ ወይም ቀለል ልናርገውና በጀርመንና በራሽያ በኩል በተደረገው ጦርነት ሁለቱም ለገበያ ወይም ለምን ልበላችሁ ለኢምፖርት ኤክስፖርት ወይም ለማርኬት ይጠቀሙበት የነበረውን ቦታ ነው እየገጠሙበት ያለው ማለት ይቻላል እዚህ ጋር። By the middle of the 1915 Russia was affected by the impact of the war at most. ከአንድ ዓመት በኋላ ያ ማለት በ1915 ራሽያ ሙሉ በሙሉ በሚባል ደረጃ በጦርነቱ ከፍተኛ የሆነ ኢምፓክት ወይም ተጽዕኖ ደረሰባት ማለት ነው። Food and fuel were in short supply. Casualties were increasing and inflation was mounting. ምን ማለት ነው እንግዲህ በ1915 ራሽያ ሙሉ በሙሉ በጦርነቱ ተጠቃች ማለት አንደኛ የፉድ እና የፊውል ሾርቴጅ ገጠማት። ሁለተኛ casualties were increasing. casualty ማለት በጦርነት ጊዜ የሚደርስ አደጋ ማለት ነው ወይም ጉዳት ማለት ነው። እሱ በጣም እየጨመረ መጣ። ሌላኛው ደግሞ inflation was mounting. የዋጋ ግሽበት በጣም እየጨመረ መጣ ወይም ወደ ላይ ወጣ ማለት ነው። አይታችኋል? አሁን ከዚህ አረፍተ ነገር ይዞ እስከዚህ ድረስ ያለው እንዳለ ኔጌቲቭ ነገር ነው የሚሆነው። መጀመሪያ በ1914 ራሽያ ጀርመን ኢንቫይድ አድርጋ ነበር ብለናል። ከዛ ጀርመን ደግሞ ባልቲክ ሲ እና ብላክ ሲ ኮንትሮል አደረገ። ባልቲክ ሲ እና ብላክ ሲ ደግሞ የሚያገለግሉት ለራሽያ ለገበያነት ወይም ለኢምፖርት ኤክስፖርትነት ወይም ለሰፕላይ የሚያገለግል ቦታ ነበር። ስለዚህ በጀርመን ቁጥጥር ውስጥ ሆነ አንድ። ሁለተኛ ፊውል እና ፉድ ሾርቴጅ ገጠመ የት ራሽያ ውስጥ። ሶስተኛ ካዡዋሊቲ ኢንክሪዝ አደረገ። ያ ማለት በጦርነቱ ወይም በአደጋ ጊዜ የሚደርሱ ጉዳቶች ጨመሩ። ሌላኛው ደግሞ ኢንፍሌሽን ወዝ ማውንቲንግ የዋጋ ግሽበቱ በጣም እየጨመረ መጣ ማለት ነው። ዜን ቀጣይ ምንድነው ሊሆን የቻለው? ስትራይክ ማለት ምንድነው የሚባለው? የስራ ማቆም አድማ አይነት ማለት ነው። አድማ strike rose among the low-paid factory workers and there were reports that peasants who wanted reform of land ownership were restless. አይታችኋል? ዝቅተኛ ተከፋይ የሆኑት የፋክተሪ ወርከሮች ወይም ፋብሪካ ውስጥ የሚሰሩ ሰራተኞች የስራ ማቆም አድማ አደረጉ። because የዋጋ ኢንፍሌሽን ወይም የዋጋ ግሽበት አለ። የሚከፈላቸው ክፍያ በቂ ምግብ ወይም የሚፈልጉትን ነገር ማግኘት አይችሉም። ስለዚህ ያላቸው አማራጭ ስትራይክ ወይም ጆብ ስትራይክ ወይም አድማ የስራ ማቆም አድማ ማድረግ ነው። ከዛ ፔዛንቶች ደግሞ ከላንድ ኦነሮች መሬት እንፈልጋለን እኛ እስከ መቼ ድረስ ነው የነሱ መሬት እያረስ የምንኖረው ብለው ረስትለስ ማለት እዚህ ጋር መቁነጥነጥ ወይም እረፍት ማጣት ማለት ነው። እረፍት የሚያጡት ለምንድን ነው? ከላንድ ኦነሮች መሬት ለመቀበል ማለት ነው። ኦኬ heavy losses during the war also strengthened thought that Tsar Nicholas II was unfit to the rule. እንግዲህ heavy losses ማለት በዚህ ጦርነት ጊዜ በርካታ ወይም ከፍተኛ የሆነ ሎስ ወይም ምን ማለት ነው ጉዳት መድረስ ወይም የሆነ ነገር ማጣት ኪሳራ ማለት ነው። ከፍተኛ የሆነ ኪሳራ በዚህ ጦርነት ከፍተኛ የሆነ ኪሳራ መኖሩ ኒኮላስ II የሚባለው መሪ አንፊት እንደሆነ ወይም ለመምራት ብቁ እንዳልሆነ የሚያሳይ ሆነው አገኙት ማለት ነው። ኦኬ ስለዚህ ራሽያ ውስጥ ከፍተኛ የሆነ ችግር ተከሰተ ማለት ነው። ይህ ችግር ደግሞ የመሪው የኒኮላስ II
አለመብቃት ወይም ብቁ ያለመሆን ውጤት ነው ብለው እንዲያስቡ አደረጋቸው ማለት ነው። ሌላው የፌብሩዋሪ ሪቮሉሽን ነው። የካቲቱ አብዮት ምን ይመስላል? The Russian army lost battle after the battle in the outgoing First World War. እንግዲህ ራሽያ በመጀመሪያው ዓለም ጦርነት ብዙም ድል አልቀናትም። The military losses precipitated the outbreaks of the revolution. ስለዚህ በመጀመሪያው ዓለም ጦርነት ውጤት አለማምጣቷ ወይም ኪሳራ ውስጥ መግባቷ ሚሊታሪ ሎስ ማለት እንግዲህ በመጀመሪያው ዓለም ጦርነት ጊዜ ሚሊታሪ ሎስ ወይም የወታደራዊ ኪሳራ ገጥሟታል። የኪሳራ ወዴት ወረወራት ይላል? ወደ ሪቮሉሽን ወይም the outbreak of the revolution። እዚህ ጋር precipitated ስንል አዘቅት ውስጥ ወረወረ እንደማለት ነው፣ ወይም ባጭሩ ወደ ሪቮሉሽን ውስጥ አስገባ እንደማለት ነው። Living conditions in the town worsened due to the food shortage and inflation. ከዛ በተጨማሪ ከተማ ውስጥ የሚኖሩ ሰዎች በጣም አስጠሊታ ወይም እጅግ በጣም መጥፎ፣ ወርሰንድ ስንል በጣም ወረስ ማለት ነው ባጭሩ። ወርሰንድ ስንል ደግሞ ሞር አደገኛ የሆነ ለኑሮ በጣም አሰቃቂ የሆነ ማለት ነው። because ፉድ ሾርቴጅ አለ፣ የዋጋ ግሽበት አለ። በዚህ ምክንያት ራሽያ ውስጥ ያሉ ከተሞች ላይ መኖር በጣም አደገኛ ሆነ ማለት ነው። in ፔትሮጋርድ እንግዲህ የሚባል ቦታ አለ። in ፔትሮጋርድ workers went on strike and riots became common። ታችኋል። ፔትሮጋርድ የሚባለው ቦታ ላይ እንግዲህ ራሽያ ውስጥ የሚገኝ ከተማ ነው ብለን ነው ሰደን ቦታ ሰራተኞች ወደ ስትራይክ አመሩ። ስትራይክ ማለት አድማ ማለት ነው ብያችኋለሁ። and riot became common። ሪዮት ማለት አመጽ ማለት ነው። አመጽ በጣም የተለመደ እየሆነ መጣ ማለት ነው። soldiers in Petrograd finally joined the peoples of the city. then ሶልጀሮች ወታደሮች እንግዲህ ከህዝቡ ጎን አብረው ተሰለፉ ወይም የህዝቡን ስሜት ተቀላቀሉና አብረው ጆይን አደረጉ። ስለዚህ ወታደር ከህዝብ ጎን ሆነ ማለት ንጉሱን በሉት ማንኛውም ባዶ ነው ማለት ነው። ምንም ማድረግ አይችልም። because አንድ ነገር እንደፈለገ ማንቀሳቀስ የሚችል ወታደሮቹ ከመሪው ጋር እስካሉ ድረስ እንጂ ወታደሮችም ብኝ ካሉ አማራጭ የለውም። eventually Tsar Nicholas II was deposed and this brought the rules of the Romanov dynasty to an end። Romanov dynasty እንግዲህ Romanov dynasty ማለት ዛር ኒኮላስ የሚመራው ዳይናስቲ ወይም ስርወ መንግስት ነው። በመጨረሻ እንግዲህ ምንድነው የተደረገው? ዲፖዝድ እንዲደረግ ነው የተደረገው ዛር ኒኮላስ II። ዲፖዝ ማለት ከስልጣን መወገድ ወይም መባረር ማለት ነው፣ ወይም ከዙፋን ማስወረድ እንደማለት ነው። ከዛም ከስልጣን ሲወርድ ማን የሚባለው ዳይናስቲ? ሮማኖቭ የሚባለው ዳይናስቲ እንዳረገ ወይም አበቃ እዚህ ጋር ማለት ነው። After the monarchy was deposed in February 1917, the powerful members of the Duma or parliament formed the provisional government led by George Lvov, who was succeeded by Alexander Karnitsky. However, the new government failed to meet the people's demand. በየካቲት 1917 ዛር ኒኮላስ II ዲፖዝ ከተደረገ በኋላ ወይም ከዙፋን ካወረደ በኋላ ሌላ ፓወርፉል ሜምበር ወይም ዱማ ወይም ፓርላመንት የተባለው ፕሮቪዥናል ገቨርንመንት አቋቋመ። ፕሮቪዥናል ማለት ጊዜያዊ መንግስት ማለት ነው። ጊዜያዊ መንግስት ወይም ትራንዚሽናል ገቨርንመንት እኮ አይደለም፣ ግን ጊዜያዊ ብለን እንወስደው። ትራንዚሽናል ገቨርንመንት ማለት የሽግግር እንደማለት ነው። እዚህ ጋር ግን ፕሮቪዥናል ስንል ጊዜያዊ ማለት ነው። ሶ ጊዜያዊ መንግስት በማን የሚመራ? በጆርጅ ሊቮቭ የሚመራ ጊዜያዊ መንግስት ተቋቋመ። ጆርጅ ሊቮቭ ማን ነው ስንል ደግሞ በአሌክሳንደር ካርንስኪ የተተካ ማለት ነው። ነገር ግን ይህ ጊዜያዊ መንግስት ፌል ሊያደርግ ችሏል። ኦኬ the new government failed to meet the people's demand። የህዝቦችን ፍላጎት ሊያረካ ስላልቻለ ወይም ሊረዳ ስላልቻለ ፌል አድርጓል። እዚህ ጋር ፌል ስንል መንግስቱ ሳይሆን የህዝቦችን ስሜት መረዳቱ ነው ፌል ያደረገው። ያ ማለት የሆነ መንግስት ሲቋቋም ህዝቦቹ እንደዚህ ያደርግላቸዋለሁ ምናምን ብሎ የሌለ ነገር ሰክሶ ይወጣል አይደል?
ከዛ ከወጣውና ስልጣን ላይ ከያዘ በኋላ የህዝቡን ስሜት አልተረዳም ማለት ኦልሬዲ ፌል አድርጓል ማለት ነው። ከህዝብ ጋር ያለው ሪሌሽን ምን አለ ማለት ነው? ሻከረ ማለት ነው። It was unable to mitigate the food shortage and bring the war to an end. ኦኬ እንግዲህ ለምንድን ነው ፌል ያደረገው ስንል unable to mitigate the food shortage and bring the war to an end. ሚቲጌት ማለት ምን ማለት ነው? ማሻሻል ወይም ማቃለል ማለት ነው። ስለዚህ እዚህ ጋር አዲስ የተቋቋመው መንግስት ወይም ፕሮቪዥናል ገቨርንመንቱ ህዝቡ የገጠመውን የምግብ እጥረት ሊያቃልል አልቻለም። ከዛ በተጨማሪ ደግሞ ጦርነቱ ኢንድ እንዲያደርግ ወይም bring the war to an end ባጭሩ ጦርነቱ እንዲያበቃ ሊያደርግ አልቻለም። ሶ በዚህ ምክንያት the new government failed to meet the people's demand እንላለን። as a result it lost support among the general public በዚህ ምክንያት አብዛኛው ህዝብ ምን ሊያደርገው አልቻለም? ሰፖርት ሊያደርገው አልቻለም ወይም የህዝብ ድጋፍ አጣ ማለት ነው። meanwhile in Petergard the peasants, workers and soldiers united together to form a Soviet council or coordinating body አይታችኋል። ይህ በእንዲህ እንዳለ ፔተርጋርድ የሚባለው ቦታ ላይ ፔዛንቶች የላንድ ኦነሮችን መሬት የሚያርሱ ጭሰኞች ማለት ነው፣ ወርከሮች ዝቅተኛ ተካፋዮች ማለት ነው፣ ወታደሮች በአንድ ላይ ዩናይት ሆኑና ምን ፈጠሩ ይላል? ሶቪየት የሚባል ሶቪየት ማለት ባጭሩ ካውንስል ማለት ነው፣ ወይም ኮኦርዲኔት ቦዲ ማለት ነው፣ የተደራጀ ኃይል ወይም ግሩፕ ማለት ነው። ስለዚህ ፔዛንቶች ወርከሮችና ሶልጀሮች በአንድ ላይ ዩናይት አድርገው ሶቪየት የሚባል ነገር መሰረቱ ማለት ነው። then the Bolshevik ያ ማለት the majority group led by Lenin who had recently returned from exile sought the dissolution of the incompetent provisional government. ስለዚህ ፖልሸቪክ ማለት ነው ግሩፕ ነው፣ ማያጀር ግሩፕ የሚባለው ነው። የግሩፕ ይመራ የነበረው በሌኒን ነው። so who had recently returned from ኤክሳይል ማለት ከግዞት ወይም ከስደት የተመለሰ ማለት ነው። ሌኒን sought the dissolution of the incompetent provisional government so የፕሮቪዥናል ገቨርንመንት ወይም ጊዜያዊ መንግስቱ ዲዞልቭ እንዳደረገ ወይም እንደፈረሰ አድርጎ ቆጠረ ወይም አየ ማለት ነው። ከዛ ውጤቱ ምን ሆነ? as a result it lost popular support በመጨረሻም ፖፑላር ሳፖርት ወይም የህዝብ ድጋፍ አጣ። ማን? ፕሮቪዥናል ገቨርንመንቱ ማለት ነው። in the meantime peasant workers and soldiers in the Petergard came together and formed Soviet. ኦኬ በአንድ ላይ ሆኑና እነዚህ ሶስት አካላቶች ሶቪየት ወይም ካውንስል ወይም ኮኦርዲኔቲንግ ቦዲ ምን አደረጉ? ፈጠሩ ማለት ነው። The Bolshevik under Lenin who had just returned from exile demanded the ineffective provisional government be dissolved. ከግዞት የተመለሰው ሌኒን ወይም የቦልሸቪኩ መሪ የፕሮቪዥናል ገቨርንመንቱን ዲዞልቭ መሆኑን ይፈልገዋል። ቢኮዝ አዲስ ሪቮሉሽን ምን እያደረገ ስለሆነ ያቋቋመው ወይም አዲስ የሆነ አብዮት እየመራ ስለሆነ ማለት ነው ሌኒን። ከዛ በተጨማሪ የፕሮቪዥናል ገቨርንመንቱ የህዝቦችን ዲማንድ ወይም ፍላጎት ሊያሟላ አልቻለም። ስፔሻሊ የፉድ ሾርቴጅ እንዲሁም ጦርነት የሚያቆምበትን መጨረሻ ሊያሳይ አልቻለም ማለት ነው የመንግስት። ኦኬ the Bolshevik held the following popular slogan ፖልሼቪኮች ወይም ሜጀር ግሩፖች ወይም በሌኒን የሚመሩ ህዝቦች ወይም ሜምበሮች ፖፑላር ስሎጋን አላቸው። ፖፑላር ስሎጋን ማለት ነው መፈክር ማለት ነው። መፈክር ይህ መፈክር ምንድነው የሚለው? ኦል ፓወር ቱ ዘ ሶቪየት ሁሉም ኃይል ወደ ሶቪየት ይቀላቀል አይነት ማለት ነው። ወይም ሶቪየትን እናጠናክር እንመስረት እና ፒስ ላንድ ኤንድ ብሬድ ሰላም መሬትና ዳቦ እንደማለት ነው። ሰላም ያሉ ለምንድን ነው? እንደነገርኳችሁ ሲቪል ዋር አለ ወይም ዋር አለ፣ ጦርነት አለ። ላንድ ያሉ ደግሞ ፔዛንቶች ናቸው። መሬቱ በላንድ ኦነሮች ወይም በመሬት ከበርቴዎች ስለተያዘ። ብሬድ ያሉ ደግሞ ዳቦ ፍለጋ ነው፣ ፉድ ሾርቴጅ አለ። ስለዚህ ፒስ ላንድ ኤንድ ብሬድ እንዲሁም ኦል ፓወር ቱ ሶቪየት እያሉ ስሎጋን ወይም መፈክር እያሰሙ ነበረ ማለት ነው። with this slogan and their organized skill the Bolshevik won the popular support ከዛ እነዚህ ፖልሸቪኮች ወይም ማጀር ግሩፖች ፖፑላር ሰፖርት አገኙ። ግን ትራንዚሽን ማነው ፕሮቪዥናል ገቨርንመንቱ ግን ሰፖርት አጣ ማለት ነው። ሶ አብዛኛው ፒፕል ወዴት ተቀላቀለ ማለት ነው?
ወደ ቦልሸቪክስ ማለት ነው። In September 1970 the military takeover was attempted by the General Kornilov, the commander-in-chief of the Russian army. እንግዲህ በሴፕቴምበር 1970 ምንድን ያደረገው ሚሊታሪ ቴክኦቨር ማለት እነዚህ ስሎጋን ወይም መፈክር ይዘው ሪቮሉሽን የሚያካሂዱ ወይም አብዮት የሚያካሂዱ ሰዎችን በሚሊታሪ ወይም በጦር ቴክኦቨር ማለት ማጠቃለል ኮንትሮል ማድረግ የተደረገ ሙከራ ነበረ። ሙከራውን ያካሄደው ማን ነው? ኮማንደር ኢንቺፉ ነው። የራሽያ አርሚ ኮማንደር ማለት ነው። ማን ይባላል? ጀነራል ኮርኒሎቭ ይባላል። ፎሎዊንግ ዘ ፌለርስ ኦፍ ዲስ አተምፕት እንግዲህ የሙከራ ፌል ካረገ ወይም ውድቅ ከሆነ በኋላ ወይም ስኬት ካጣ በኋላ the Bolsheviks strengthened their hold in the Petrograd and Moscow where the Soviets were strong. ኦኬ አሁን ኮማንደር ኢንቺፉ በሚሊታሪ ይሄንን ሪቮሉሽን ለማስቆም ወይም ለመቆጣጠር ያደረገው ጥረት ፌል ያደረገ ለምንድን ነው? እዚህ ቦልሸቪክ የሚባለው ግሩፕ ውስጥ ወይም ሶቪየት የሚባለው አካል ውስጥ ፔዛንቶች ናቸው ያሉ፣ ወርከሮች ናቸው ያሉ፣ ከዛ በተጨማሪ ደግሞ ሶልጀሮች ወይም ወታደሮች አሉ። በዚህ ምክንያት እነዚህን ኮንትሮል ለማድረግ የመጣው የኮማንደሩ አርሚ ድል አልቀናውም ማለት ነው። ሶ ሙከራው አልተሳካም። በዚህ ምክንያት ፔተርጋርድ እና ሞስኮ ላይ ሶቪየት በከፍተኛ ሁኔታ ሊጠናከር ቻለ ይለናል። ከዛ ስችግ ያለችው ማስተዋሻ ምን ትላለች? ዘ ፌብሩዋሪ ሪቮሉሽን የካቲቱ አብዮት ኢን ፔትሮጋርድ was a spontaneous protest movement involving a huge mass of people. እንግዲህ ስፖንታኒየስ ሲባል ድንገተኛ ያልተጠበቀ ማለት ነው። በርካታ ሰዎችን ያቀፈ ወይም ብዙ ሰዎች ያሉበት ፕሮቴስት ወይም የተቃውሞ እንቅስቃሴ ነበረ። The event was characterized by a massive strike of workers and demonstration, the use of army and the police to stop demonstration and the occupations of the state Duma in Petrograd. አይታችኋል። እዚህ ላይ እንግዲህ በምንድን ነው ሊገለጸው የሚችለው? እዚህ ላይ የነበረው አብዮት አንደኛ ማሲቭ ስትራይክ ነበረ ወይም የወርከሮች ከፍተኛ የሚባል አድማ ነበረ። ከዛ በተጨማሪ ዴሞንስትሬሽን ወይም ሰላማዊ ሰልፉ ከፍተኛ ነበረ። እንዲሁም በፖሊስ የታገዘ ይህን ዴሞንስትሬሽን ለማስቆም በፖሊስ የታገዘ ነበረ። ነገር ግን ፔትሮጋርድ አካባቢ ላይ ስቴት ዱማ ወይም ፓርላመንቱን ሊይዙ ይችላል ማለት ነው። እነዚህ ሰላማዊ ሰልፍ የሚያካሂዱ አካላት ማለት ነው። So the period between the February and October 1970 was characterized by dual power political structure representing the provisional government and the Petrograd Soviets. ከፌብሩዋሪ እና አሁን ፌብሩዋሪ እና ተመልከቱት የካቲትና ጥቅምት ላይ ያለው የ1917ቱ አብዮት ዱዋል ፓወር ተብሎ ይገለጻል ወይም ካራክተራይዝድ ይደረጋል። ይህ የሆነበት ምክንያት ምንድነው ካል አንደኛ ዱዋል ፓወር ያልነው ፕሮቪዥናል ገቨርንመንቱ እያስተዳደርኩ ነው ብሎ ያስባል። ሁለተኛ ደግሞ ፔትሮጋርድ ሶቪየቶች የራሳቸውን የሆነ ኃይል መስርተዋል። ስለዚህ ሁለት ፖለቲካል ፓወር አለ። አንደኛ ፕሮቪዥናል ገቨርንመንቱ፣ ሁለተኛ ደግሞ ፔትሮጋርድ ሶቪየት። ሶ በዚህ ምክንያት ዱዋል ፓወር ተፈጠረ ማለት ነው። በዚህ መንገድ ብትረዱት መልካም ነው። ሌላው ኦክቶበር 1970 ሪቮሉሽን ነው። ኦኬ ኦክቶበር 19 ላይ የፌብሩዋሪ ነው ያየነው አይደል? የፌብሩዋሪውን አየን። አሁን ደግሞ ኦክቶበር 1970 አሁን ፌብሩዋሪ፣ ማርች፣ አፕሪል፣ ሜይ፣ ጁን፣ ጁላይ፣ ኦገስት ከዛ ሴፕቴምበር፣ ኦክቶበር ላይ ማለት ነው። ቀጣይ ከስንት ወር ኦልሞስት ከሰባት ከምናምን ወር በኋላ ማለት ነው። ሶ ኦክቶበር 1970 ሪቮሉሽን ምን ይመስላል? The Bolsheviks of the Petrograd Soviet led the popular insurrection beginning on 25 October 1970. ስለዚህ ቦልሸቪክ የሚባሉት ማጀር ግሩፖች ናቸው። በዋናነት በፔትሮጋርድ ሶቪየት ብለን መጥራት እንችላለን ወይም በሌኒን የሚመሩ
ግሩፖች ናቸው። ሊድ የፖፑላር ኢንሰርክሽን ማለት ሁከት ማለት ነው፣ ብጥብጥ ማለት ነው። ሶ መቼ ጀመረ? ኦክቶበር 1970። The headquarters of the provisional governments fell into the hands of the Bolshevik within 10 days. አይታችኋል? የኢንሰርክሽን ወይም የሁከትና ብጥብጥ ወይም የኛው ሪቮሉሽን ፕሮቪዥናል ገቨርንመንት ወይም ጊዜያዊ መንግስቱ በ10 ቀናት ውስጥ በቦልሸቪክ ቁጥጥር ውስጥ ሊሆን ቻለ። the provisional government came to an end። ከዛስ ፕሮቪዥናል ገቨርንመንት ወይም ጊዜያዊ መንግስቱ እንዳረገ ማለት ነው፣ አለቀ አበቃ። the Bolshevik seized political power። ከዛ ምን ያዙ? ፖለቲካውን ፓወር ወይም ሙሉ በሙሉ ተቆጣጠሩ ማለት ነው። የፖለቲካውን ወይም ስልጣን ተቆጣጠሩ ማለት ነው። they established a regime led by Premier Lenin and War Minister Leo Trotsky። ታቻል። ከዛ ፕሮቪዥናል ገቨርንመንቱ እንዳረገ ካረገ በኋላ የራሳቸውን የሆነ መንግስት ነገር ፈጠሩ። እሱም መንግስት የሚመራው በማን ነው? በሌኒን ነበር የሚመራው፣ ሌኒን። ዋር ሚኒስቴር ደግሞ ማን ሆነ? ወይም የጦር ሚኒስቴሩ ሊዮ ትሮትስኪ ተብሎ የሚጠራ ዋር ሚኒስቴር። soon after they secured state power the Bolshevik took the following measure። ከዛ በኋላ ፖልሸቪኮች እነዚህን እዚህ ላይ የተጠቀሱትን እርምጃዎች ወሰዱ ማለት ነው። አንደኛ organized the workers to take over the factory and nationalized industry። የመጀመሪያው እንግዲህ ወርከሮችን በማደራጀት የቆሙ ፋብሪካዎች ስራ ላይ እንዲውሉ። an 8-hour worker day was introduced by law። በህግ ደግሞ የ8 ሰዓት ስራ፣ ያ ማለት በቀን ውስጥ አሁን ኢትዮጵያ ውስጥ ራሱ አንድ ሰራተኛ ወይም አንድ የመንግስት ሰራተኛ በቀን ውስጥ 8 ሰዓት ነው የሚሰራው። ስለዚህ እሱ ህግ በህግ ጸደቀ ማለት ነው። ሌላኛው ደግሞ directed the peasant to seize the noble estate by the decree passed in October 1970። እዚህ ጋር ዲክሪ ስንል ድንጋጌ ማለት ነው፣ ድንጋጌ። ስለዚህ ፔዛንቶች የኖብሊቲዎችን መሬት ይዘው እንዲያርሱ ተፈቀደላቸው ወይም ተደነገገ ማለት ነው። መቼ? በኦክቶበር 1970። it confiscated ኦኬ ኮንፊስኬትድ ስንል እዚህ ጋር ኮንፊስኬትድ ማለት መውረስ ማለት ነው። it confiscated the lands of the landowner and gave it to the peasant። ስለዚህ ላንድ ኦነሮች ለማን መሬታቸውን ሰጡ? ለፔዛንቶች። ሶ ላንድ ኦነሮች በፔዛንቶች ተወረሱ ማለት ነው። this was an important measure meant to solve the age-old agrarian problem። አግሬሪያን ማለት የእርሻ ችግር ወይም ከእርሻ ጋር የተገናኙ ችግሮችን ለመፍታት በጣም ወሳኝ የሚባል ውሳኔ ወይም እርምጃ እንደሆነ ተደርጎ ይቆጠራል ማለት ነው። ስለዚህ የመጀመሪያ ወርከሮችን አደራጅቶ ፋክተሪዎች እንዲሰሩ ማድረግ እና በቀን ውስጥ 8 ሰዓት እንዲሰሩ ማድረግ። ሁለተኛ ደግሞ ፔዛንቶች ላንድ ኦነሮችን መሬታቸውን በመቀበል እንዲያርሱ ማድረግ ወይም የላንድ ኦነሮችን መሬት እንዲወርሱ ማድረግ። ከዛ passed the decree of peace October 1970 which relieved the soldiers from the war that they were not willing to fight. Russia formally withdrew from World War I after signing the Treaty of Brest-Litovsk with the German in 1980። ስለዚህ በ1918 ከጀርመን ጋር ትሪቲ ወይም ስምምነት ከፈጠረ በኋላ የስምምነት ብሬስት ሊቶቭስክ ይባላል። ይህን ስምምነት ከፈጸመች በኋላ ዋር የሚባል ነገር ምን አለ? አቆመ ማለት ነው። ስለዚህ ዲክሪስ ኦፍ ፒስ ማለት የሰላም ድንጋጌ ወይም ስምምነት ወይም ውል ብለን መውሰድ እንችላለን። እነዚህ ነገሮች በዋናነት ሶስቱ ሜጀሮች ወይም እርምጃዎች ተወሰዱ ማለት ነው። ያ ማለት ማን ስልጣኑን ከያዘ በኋላ ቦልሸቪክ የሚባለው ሜጀር ግሩፕ ፖለቲካል ፓወር ከያዘ በኋላ ማለት ነው። Then by introducing this and other measures the Bolshevik tried to meet the demands of the people for peace, land and bread። ከዚህ በኋላ ቦልሸቪኮች የወሰዱት ወይም ያደረጉት ሙከራ የህዝቡን ፍላጎት ከሞላ ጎደል ለማሟላት ቻሉ። ያ ማለት ፒስ የሚባለው ነገር ከጀርመን ጋር ፒስ ስለፈጠሩ ትሪቲ ስለፈጠሩ ሰላም ወረደ። ላንድ የሚባለው ነገር ደግሞ ከላንድ ኦነሮች ፔዛንቶች ምን ስላሉ ስለወረሱ ወይም ምን ስላደረጉ ብለናል እዚህ ላይ ኮንፊስኬትድ ስላደረጉ ወይም ውርስ ስላገኙ። ከዛ በተጨማሪ ብሬድ የሚባለው ነገር ደግሞ ወርከሮች
በማደራጀት ወይም ኦርጋናይዝ በማድረግ ፋክተሪዎች እንዲሰሩ በማድረግ ፕሮብለሞችን በቀላሉ መፍታት ቻሉ ማለት ነው። Thus, Bolshevik measures were disliked by those who lost their land and high offices in the government. ቦልሸቪኮች ግን ወይም ቦልሸቪኮች የወሰዱት እርምጃ ግን በአንዳንድ ሰዎች ሊወደድ አልቻለም። በእነማን? መሬታቸውን ባጡ ኖቢሊቲዎች እንዲሁም ፕሮቪዥናል ገቨርንመንቱ ላይ ስልጣን በነበራቸው አካላት ሊወደድ አልቻለም። West Europeans power feared that such an upheaval would set the bad example for their people. ነገር ግን እዚህ ላይ እንግዲህ ዌስት ኢሮፒያን የሚባሉት ወይም የምዕራብ አውሮፓ ሀገሮች ራሽያ ላይ የተካሄደው ነገር ወይም የአፒቪል የሚባለው ወይም ሁከት ለራሳቸው ስጋት ሆነባቸው። ያ ማለት ራሽያ ላይ ህዝቦቹ ይህን ሁከት ስለፈጠሩ ነው ራሳቸው የሚፈልጉትን ለምሳሌ ፒስ ላንድ ብሬድ የሚለው ነገር ነበር ስሎጋናቸው ወይም መፈክራቸው። ይህን አድርገው ሪቮሉሽን መጀመራቸው ስኬት ስላደረሳቸው ምዕራብ አውሮፓ አካባቢ ያሉ ባለስልጣናት እኛ ላይ ያሉ ህዝቦችም ይህን ነገር ቢያደርጉ እኮ አደጋ ነው ብለው ፊር አረጉ ወይም ፈሩ ይላል። ኦኬ ለምሳሌ ራሽያ ላይ ያለው ፔዛንቱ ወርከሩ እንዲሁም ሶልጀሩ ባንድ ላይ ሆኖ ሶቪየት የሚል ነገር መስርተው ነው አይደለ ፒስ ላንድ ኤንድ ብሬድ የሚል ሪቮሉሽን አካሄደው የሚፈልጉት ነገር የተሟላላቸው። ስለዚህ ሌሎች አውሮፓ ውስጥ ያሉ ሀገሮች ላይ ያሉ ፒፕሎችን እንደዚህ አይነት ነገር ሊያደርጉ ይችላሉ፣ እንደዚህ አይነት ሁከት ሊፈጥሩ ይችላሉ ብለው ፊር አደረጉ ይላል። ኦኬ the internal enemies of the revolution led by the ex-Czarist officer organized military operation and attacked the revolutionary government. Their force were known as the White Army. A civil war broke out and lasted until 1922. ከዛ ምንድነው የተካሄደው መሰላችሁ? እዚህ ጋር ኢንተርናል ኢነሚ ኦፍ ዘ ሪቮሉሽን ማለት ሪቮሉሽኑ የሚቃወሙ ኢነሚዎች ወይም ጠላቶች አሉ። ስፔሻሊ ኤክስ ዛሪስት ኦፊሰር ያ ማለት ከነገስታቱ ወይም ከንጉሱ ወገን የሆኑ ከፕሮቪዥናል ገቨርንመንቱ ላይ የተወገዱ አካላት ሚሊታሪዎችን ኦርጋናይዝ በማድረግ ሪቮሉሽን ገቨርንመንቱ ወይም የማን የሚባለውን ቢቶቪስክ የሚባለውን ፓርት አታክ ማድረግ ጀመሩ ማለት ነው። ስለዚህ በዚህ ምክንያት እንግዲህ ሲቪል ዋር ብሬክ አውት አደረገ ወይም የእርስ በርስ ጦርነት ተነሳ ይላል። ኦኬ ሶ የእርስ በርስ ጦርነቱ የተነሳ በምንድነው ካል አንደኛ የቀደም ኦፊሰሮች ያደራጁት የራሳቸው ሚሊታሪ ፓወር ነበረ። ሁለተኛ ደግሞ ሪቮሉሽናሪ ገቨርንመንቱ ላይ ያሉ ኃይላት አሉ ሁለቱ ባደረጉት ውጊያ ማለት ነው። ስለዚህ ጦርነቱ እስከ መቼ ቀጠለ? እስከ 1922 ድረስ ቀጠለ ማለት ነው። ባይዘው አንድ ነገር እዚህ መረዳት ያለባችሁ ዋይት አርሚ እና ሬድ አርሚ የሚባል አለ። ዋይት አርሚ ማለት እንግዲህ መጀመሪያ እንደነገርኳችሁ አውሮፓ ላይ ያሉ ሀገሮች ራሽያ ላይ የተካሄደው አፒቫል የሚባለው ወይም ሁከትና ብጥብጥ እነሱም ላይ እንዳይመጣ ስለሚፈሩ የቀደሙን ፕሮቪዥናል ገቨርንመንት ሳፖርት ያደርጉ ነበረ። ኦኬ በዛ ምክንያት የፈጠሩት አርሚ ነው ዋይት አርሚ የሚባለው። ሬድ አርሚ የሚባለው ደግሞ በሪቮሉሽናሪ ገቨርንመንት ላይ ያለው አርሚ ነው። ሶ በሁለቱ መካከል የተደረገ ውጊያ ነው እስከ 1922 የቆየው ማለት ነው። A red army of the revolutionary government succeeded in the crushing of the rebel force and saved the revolution. ስለዚህ ሬድ አርሚው በማሸነፍ ሪቮሉሽኑን ወይም አብዮቱን ሴቭ ሊያደርግ ችሏል ወይም ሊያድነው ችሏል ማለት ነው። To solve the mounting economic problem, the Bolshevik introduced a new economic policy, NEP, in 1921. እንግዲህ ራሽያ ውስጥ የተከሰተውን የኢኮኖሚ ችግር ሶልቭ ለማድረግ ቦልሸቪኮች አዲስ የሆነ ኢኮኖሚክ ፖሊሲን አጸደቁ ወይም አነሱ ወይም አዘጋጁ ማለት ነው። This policy restore a smaller enterprise to their own. Okay, allowed peasants to sell their grain for profit and revived commerce. ምንድነው ያደረጉት መሰላችሁ? ስሞል ስኬል ኢንተርፕራይዝ የሚባሉ አሉ ወይም ትንንሽ የሆኑ ጥቃቅንና አነስተኛ የሚባሉ ነገሮች ማለት ነው። እነሱ ምንድነው ያደረጉት? ራሱ ኦውነሩ እንዲሰራበት ማለት ነው። በእነዛ ኢንተርፕራይዞች ራሱ የኢንተርፕራይዙ ባለቤት ስራው እንዲሰራ ማለት ነው። ፔዛንቶች ደግሞ ያመረቱትን ምርት ወይም ግሬን ወይም ጥራጥሬ መሸጥ እንዲችሉ ማለት ነው እና ፕሮፊት እንዲያገኙ ወይም ትርፍ እንዲያገኙ ከዛ ኮመርሱ ሪቫይቭ እንዲያደርግ ወይም እንደገና እንዲነሳ እንዲነቃቃ የማድረግ ስራ ሰሩ። በዚህ ምክንያት ራሽያ ውስጥ ተከስቶ የነበረውን የኢኮኖሚክ ፕሮብለም ሶልቭ ማድረግ ቻሉ ማለት ነው።
A new state called the Union of Soviet Socialist Republic ወይም USSR was established in July 1922 ከዛ በ1922 የሆነ ሌላ ስቴት አዲስ ስቴት ተፈጠረ። ይህም ስቴት USSR Union of Soviet Socialist Republic የሚባል። Secret police called Cheka was also organized in the same year to suppress counter-revolutionaries ከዛ ደግሞ ሰክሬት የሆነ ሚስጥራዊ የሆነ ፖሊስ ተቋቋመ። ማን ይባላል? ቸካ ይባላል። የቸካ ኃላፊነቱ ምንድነው? ካውንተር ሪቮሉሽናሪ ወይም አብዮቱን የሚያደናቅፉ አካላትን ሰርፕራይዝ እንዲያደርግ፣ እንዲጨቁን ወይም እንዲያጠፋ ወይም እንዲያስወግድ ማለት ነው። Then Lenin died in 1924 and was succeeded by Joseph Stalin. ከዛ በ1924 ሌኒን ወይም የቦልሸቪኩ መሪ ወይም እስካሁን ድረስ ሲካሄድ የነበረውን ሪቮሉሽን ድል ሲያደርግ የነበረው አካል ሞተ። ከዛ ማን ተተካ? ጆሴፍ ስታሊን የተባለ ሌላ መሪ ተተካ ማለት ነው። From 1928 up to 38 Stalin carried out purges within the Soviet communist parties to strengthen his totalitarian rule and eliminate opposition. ከዛ ጆሴፍ ስታሊን እንግዲህ ከ1928 ጀምሮ እስከ 38 ድረስ ሶቪየት ኮሚኒስት ፓርቲ እንዲጠናከር የማድረግ ስራ ሰራ። ኦፖዝ የሚያደርጉትንም ኢሊሚኔት ለማድረግ ሞከረ። Then he introduced a series of economic plan called 5-year economic plan. አሁንም ኢኮኖሚኩ ዘርፍ ስለሆነ ወይም የኢኮኖሚው ዘርፍ ስለሆነ ራሽያን እያደቀቃት ያለው የ5 ዓመት የኢኮኖሚ እቅድ ኦኬ እሱን ነገር ኢንትሮዲዩስ ለማድረግ ቻለ ማለት ነው። The first 5-year economic plan lasted from 1928 up to 1932. የመጀመሪያው የ5 ዓመት የኢኮኖሚ እቅድ ከ1928 እስከ 1932 ነበር። All foreign influences in Russia industry was abolished. ከዛ በኋላ ራሽያ ውስጥ ገብተው ሲያዳክሩ የነበሩት ወይም ባጭሩ ተጽዕኖ ሲፈጥሩ የነበሩት የውጭ የኢንዱስትሪ ኃላፊዎች ወይም ባለቤቶች እንዲወገዱ ተደረገ። ለምሳሌ ከፈረንሳይ ሊሆን ይችላል ወይም ከብሪቴን ሊሆን ይችላል ወይም ከሌላ የአውሮፓ ሀገር ራሽያ ውስጥ ገብቶ ስለ ኢንዱስትሪ ጉዳይ ያገባኛል የሚል ነገር በሙሉ ተወገደ ማለት ነው። Then industrialization showed rapid progress resulting in high rate of production. ከዛ ራሽያ ውስጥ ያለው ኢንዱስትሪያላይዜሽን ራሽያ ላይ ከፍተኛ የሆነ ፕሮዳክሽን ሊያስገኝ ይቻለ ማለት ነው። But the process of forceful collectivization of the farm faced a serious opposition, particularly from the rich farmer called kulaks, and as a result Russia faced a severe food shortage in 1934. እዚህ ጋር ጆሴፍ ስታሊን የወሰደው አንድ እርምጃ ወይም በ5 year ኢኮኖሚክ ፕላን ውስጥ ገበሬዎች ያመረቱትን ምርት በጉልበት ኮሌክት ማድረግ ወይም መሰብሰብ ይዞ ነበር። ይሄን ማድረጉ ደግሞ በእነዚህ ሪች ፋርመሮች ስፔሻሊ ኩላክስ በሚባሉ አካላት ላይ ከፍተኛ ነው ፖዚሽን ወይም ተቃርኖ ገጠመው። ገበሬው አመፀ ማለት ምርት አያመርትም ማለት ነው። በድጋሚ ራሽያ የፉድ ሾርቴጅ ሊገጥማት ነው ማለት ነው። ስለዚህ እስከ 1934 አካባቢ ላይ ከፍተኛ የሆነ የፉድ ሾርቴጅ ገጠመው በድጋሚ ማለት ነው። Then in the second 5 year plan, however, the situation was somewhat alleviated. ምንም እንኳን በመጀመሪያው የ5 ዓመት የኢኮኖሚ ፕላን ይሄ ነገር ቢገጥመውም በሁለተኛው የ5 ዓመት የኢኮኖሚክ ፕላን ግን ይሄን ነገር ሊቀርፍ ወይም ሊያቃልል ችሏል ማለት ነው። The third 5 year plan had just begun when Nazi Germany attacked Russia in 1941. አሁን ሶስተኛው የ5 ዓመት የኢኮኖሚ እቅድ የጀመረው መቼ ነው? ናዚ የተባለው የጀርመን ግሩፕ ራሽያን በ1941 አታክ ሲያደርግ። By that time, Stalin had already transformed Russia from backward agricultural nation into modern industrialite. በዚህ ጊዜ እንግዲህ ናዚ ጀርመን ራሽያን በ1941 በወረረ ጊዜ ራሽያ ግን ባክዋርድ ከሚባል ወይም በጣም ኋላ ቀር ከሚባል የአግሪካልቸር አሰራር ወደ ዘመናዊ የኢንዱስትሪ ስቴት ቀይሯል ነበር። This economic strength enabled Russia to score a victory over the Nazi Germany in the Second World War. በዚህ ምክንያት በሁለተኛ ዓለም ጦርነት ናዚ ጀርመኒ ራሽያን ሊወጋ ቢሞክርም እንኳን ሳይሳካለት ቀረ። በዚህ ምክንያት ራሽያ ቪክተሪ ሆነች ወይም ባለድል ልትሆን ቻለች ማለት ነው። Then the Russian Revolution became an inspiration for colonial peoples of the Africa and Asia in their anti-colonial struggle. እንግዲህ ራሽያ ያደረገችው ሪቮሉሽን ወይም አብዮት
አፍሪካ ውስጥ ላሉ ጭቁን ህዝቦችና ኤዥያ ውስጥ ለሚገኙ በኮሎኒያል ፓወር ወይም በቅኝ ግዛት ለሚገኙ ሀገራት እንደ ምሳሌ ወይም ስትራግል እንዲያደርጉ ወይም እንዲታገሉ መስመር አበጀ ማለት ነው፣ ወይም እንደ ምሳሌ ሆነላቸው። the strengthening of the USSR after the second world war changed the international balance of the power። በዚህ ምክንያት እንግዲህ በሁለተኛ ዓለም ጦርነት የራሽያ ስትሬንግዝ ወይም ጥንካሬ ዓለም ላይ ያለውን ፓወር ሊቀይረው ችሏል ማለት ነው። the USSR ያ ማለት ራሽያ ማለት ነው becomes strong supporters of the national liberation struggle in Africa, Asia and Latin America country። so USSR የተባለችው ወይም ራሽያ ባጭሩ አፍሪካ ውስጥ ላለው ስትራግል፣ ኤዥያ ውስጥ ላለው ስትራግል፣ ላቲን አሜሪካ ውስጥ ላሉት አገሮች ለሚያደርጉት ስትራግል እንደ ሳፖርተር ወይም እንደ ድጋፍ ሆና ስትታገል ወይም ስታገዝ ኖረች ማለት ነው። በአሁኑ ጊዜ ራሱ ራሽያ አፍሪካ ውስጥ ለሚደረጉ ስትራግሎች እገዛ እያደረገች ትገኛለች ማለት ነው። ስለዚህ ተማሪዎች የራሽያ ሪቮሉሽን ይህን ይመስል ነበረ፣ ወይም ሁለተኛው ክፍል ይህን ይመስል ነበረ። በሚቀጥለው በሶስተኛው ክፍል the leg of nation በሚለው ቶፒክ እንገናኛለን። እስከዛው ድረስ በያላችሁበት ሰላማችሁ ይብዛ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ። በያላችሁበት ሰላማችሁ ይብዛ። በድጋሚ መልካም ጊዜ